ሰላም አረፈዳችሁ? አራ መስማ እንዴት ነው ሁሉ ነገር ተዘጋጅቷል? ተዘጋጅቷል። ሰላም ናችሁ? ሰላም ድረስ ሰነጠቅ ሰላም እንደምን ናችሁ? ልጆችሳ ሻቴር በባ አሁን ወደ ስራው ነው የምንገባ። ያንቺ የልጅሽ እድሜ 6 ወር ተሞላው ስለሆነ ገፉ አሰራሩን ወደ ስራው እንገባለን ማለት ነው። ታሳይኛለሽ አይደለ? እሺ አመሰግናለሁ። እሺ አሁን የቀረሽው ነገር ታሳይኛለሽ አይደለ? እሺ እስኪ ምን ምን አቀረሽ? ይሄንን ያው እንግዲህ አንደኛ በቆሎ ነው፣ ሁለተኛ ገብስ ነው፣ ሶስተኛ ጤፍ ነው፣ አራተኛ ስንዴ። ስለዚህ ተጠራጥሬ እህሎች ይህንን ገንፎ አዘጋጃለሁ። የገንፎ እህል የልጄ ማለት ነው። ሻቴር በባ አሁን ይህንን ገንፎ ለማዘጋጀት እነዚህ ሁሉ እህሎች አሉሽ፣ ግን ሌላው ሰውም ግዴታ እነዚህን ማግኘት አለበት ማለት ነው? አይ እኔ ቤት ውስጥ ስላሉኝ ነው። ያው መቀነስም ይቻላል መጨመርም ይቻላል። እሺ አሁን ጥሩ እቃዎችንም ሁሉ አዘጋጅተሻል። ስለዚህ አሁን እነዚህን የእህል አይነቶች ጥራጥሬው ተቀምጧል፣ የእህል ዘሮችን ተቀምጠዋል። ስለዚህ እነዚህ እንዴት ሆኖ እንደሚቀላቀሉ እስኪ አሳይኝ በደንብ። እሺ አሳይ። እኔ ተዚ ያሉኝን እንደዚህ እንደዚህ እያረኩ ላሳይ። እንደዚህ እንደዚህ አድርጌ ነው የምቀላቅለው። ተዚህም እንደዚህ አድርጌ ነው። እኔ ቤት ውስጥ እነዚህ ስላሉኝ ነው እንጂ ዘንጋዳም ዳጉሳም ያሎችን ሁሉ እንደዚህ መቀላቀል ይችላል። ቤት ያለው ዳሪም ገበያም ያሉ መጨመር ይችላሉ። እኔ ቤት ውስጥ ስላሉኝ ነው። እነዚህ እኔ እንደዚህ አድርጌ ቀላቀልኩትን እህል አይነቶች ሶስት አይነት አርጌ ተጠራጥሬ አንድ አይነት አርጌ አንድ አርጌ አስፈጫለሁ። እሱ ያቀላቀልሽው ነገር አሁን ወፍጮ ቤትሽ ስዘሻ ስትሄጂ ትንሽ ሰዓት ሆነብሽ ወይ? ተልቶሎ ማዘጋጀቱ እንዴት ነው? አይ እኔ ከፍ ባለ እቃ መሰር እችላለሁ። ያው እንግዲህ መጠኑን ጠብቄ ማለት ነው። ከፍ ባለ እቃ በትልቅ እቃ መሰር እችላለሁ። በኪሎም እያየሁ መሰር እችላለሁ። እንደ መጠኑ እንደ እህሉ መጠን እያየሁ ማለት ነው። አሁን ይሄ አንቺ ያሳየሽኝ የእህሎችን ዘሮችም ያቀረብሻቸው አሉ። እንደገና ጥራጥሬም አንቺ ያለሽ ባቄላ ነው። እነዚህን አቀላቅለሽ አሳይተሽኛል። ግን አሁን ወደ ወፍጮ ቤት ስትወስጃቸውም እነዚህ ነገሮች ጤፉም ተበጥሮ ገብሱም ተፈትጎ እነዚህ ፀሐይ ከመታቸው በኋላ ነው እነዚህን ወስደሽ አስፈጭተሽ ለገንፎ እህል የሚዘጋጀው ማለት ነው። ስለዚህ ያው ይህንን አዘገጃጀቱን ጥሩ አንቺ አሳይተሽኛል። ልኬታው ሶስት እጅ የእህል ዘር፣ አንድ እጅ ጥራጥሬ። አሁን አንቺ ያለሽ ባቄላውን ነው። ስለዚህ ሌላም አሁን ከጥራጥሬ እህል ዘሮች ሌላ ማድረግ ትችያለሽ በሌላ ቀን፣ ዛሬ ባቄላ ስላለሽ እንደሆነ እንጂ። በሚቀጥለው ደግሞ ባቄላውን ተክተሽ የምታዘጋጅበት ምስር አለ፣ ሽምብራ አለ፣ አተር አለ። ስለዚህ ከነዚህ እህሎችም ደግሞ እንትን ጥራጥሬዎች መቀላቀል ትችያለሽ ማለት ነው። ከዛ ውጭ ደግሞ የእህል ዘሮች እነዚህ አሁን አንቺ ቤት ያሉት አራት አሳይተሽኛል። ስንዴ አለ፣ ገብስ አለ፣ በቆሎ አለ፣ እንዲሁም ገብስ አለሽ። ከዚህ ተጨማሪ ደግሞ ዘንጋዳ፣ ዳጉሳ እንዲሁም አጃ እነዚህ እህል ዘሮችም አሉ። ስለዚህ እነዚህንም የእህል ዘሮች በሌላ ቀን ስታዘጋጅ እነዚህን ጨምረሽ ማዘጋጀት ትችያለሽ። እነዚህንም መጠቀም የምችያቸው መሆኑን ለመግለጽ ፈልጌ ነው እንጂ ጥሩ ነገር ነው ያሳየሽኝ።
አሁን ይሄንን በሶስት እጅ ህል ዘርና እንደገና አንድ እጅ ጥራጥሬ ህል የተዘጋጀ ዱቄት አለን። አሁን ወደ ገንፎ አሰራር ስለምንሄድ አሁን ይሄ ዱቄት አለን። ሌሎች ነገሮች ደግሞ እንግዲህ እስኪንያቸው። እሺ፣ ተዶቄቱ ተጨምሮ ተዘጋጅቶ የሚደረግ ተፈጨ ቋንጣ ዱቄት፣ በተጨማሪ ዘይት፣ በተጨማሪ ወተት፣ ድንችም፣ እንቁላል፣ ካሮት፣ ቲማቲም፣ ጎመን፣ አዮዲን፣ ጨው፣ መክሰስ የሚሆን ብርቱካን፣ ሙዝ። አሁን እነዚህን የዘረዘርሽልኝን ነገሮች ድንቹ አለ፣ ጎመኑ አለ፣ ቲማቲሙ፣ ካሮቱ እንዴት ሆኖ ነው? በቃ ዝም ብሎ በጥሬው ነው የሚገባው ወይስ የተቀቀለ ነገር ሆኖ ነው የሚገባው? እኔ ድንቿን፣ ካሮቷን፣ ቲማቲሟን አርጌ አንድ ላይ አጥቤ እቀቅላለሁ። ጎመኗን የብቻዋ፣ ከዚያ የገንፎል ቀላቅዬ አዘጋጃለሁ። እሺ፣ አሁን እንግዲህ ሁሉም ነገር ቀርቧል። ወደ ገንፎ ማዘጋጀት መሄድ እንችላለን አይደል? እሺ። ከመጀመሪያ በፊት እጄን መታጠብ። እሺ፣ መታጠብ ይጨምራልሽ። ተዘጋጀው እጅን ተጣጣ በኋላ ጎመኔ በቻ ጥቤ ወደ ቀቀላ ገባለሁ። አሁን እዚህ ጎመኑን ጠጃ እያበሰልኩ ነው። አሁን ጎመኑ እስከሚበስል ድረስ ይህንን ድንቹን፣ ካሮቱን እና ቲማቲሙ ይቀቀል ማድቤት። እሺ። እሺ። እስከሚቀቀል ድረስ ሌላ ስራ እንሰራለን። እሺ፣ ይበስላል። እሺ። አልበሰለም? አይበሰለም። ጨምረሽ ታዲያ ቢላው ቢላው አጥቢዋለሁ ብቻ። እሺ፣ መጣት ይችላል። እሱ አልታጠፈጥፊያት ነው። አዎ። እሺ፣ አሁን ጎመን እዚህ ላይ ጣውሩ እናርግና ደግሞ
ለማገንፊያነት ያገለግላል እሱ ደግሞ ማለት ነው። አዎ እንደዚህ አርጌ በዚህ ውሃ ስለሚቀርፈ እንደዚህ አርጌ ማገንፋት ይችላል። በጣም አሪፍ። አሁን ይሄ የጎመኑ ውሃ በጣም ስለሚጠቅም ማለት ነው። ያው ቫይታሚን ስለሚሄድብን ስለዚህ እንቀጥላለን ማለት ነው። ድንቹም ደርሷል አቀበኝ። እሱ የተቀቀለው ጎመን ጋር አብሮ ሊፈጭ ነው አይደለ? አዎ። ታልጦ ቢደረግ አይሻልም? እሺ፣ ታልጦ ይሻላል። እሺ። ላልልጥሽ መሰለኝ። እሺ፣ እሺ። ቲማቲማን በደንብ ይደምና ያው ልጅ ምን ዘላውን ይያል እንጂ ጎመና ትንሽ ያፈረንላሱ። አይ ልጅ ተዚህ በላይ ስለማይጠቀም ገፈ ደሞ ተገንፍቶ ለቆየት አይችልም። አይ አይቻልም ስለማይከሰከስ። ለምን ነው ቲማቲምሽ ደሞ? አይ ቲማቲሙ ገና ብዙ እንትን አላለም አልበላም ለጋ ስለሆነ ሮሮ ላይ ልስልስ ብሎ እንዲወርድ በቃ በጣም መላ ማለት። እሺ እንዴ በጣም ስትዋንስ ድረስ ላምላርክለት አይደል? አዎ። እሺ መፍጫሽ አለችም? አለች ያችን ላንተ? አይ በደንብ በሱም ያለማ ሆኖ መስላል ካሮቱ ተፍሏል በደንብ ነው ያን ያስል። አሁን ድንቹን እንትን እያልኩ ነው ወደ እንቁላሉ ልጀምር።
ሽንኩርቱን ጨምርና እሺ ይሄን ልጅሽ የሚበላውን ይሃል በቃ ተነሽ አድርጊ ላድርግ ተዚህ በላይ ስለማበላ እሺ አመስግን ቁላሩን ብጨምሮ ያሻለ ይደረጋል ሁለቱ ነገር ይችላል እስኪ ነው ወተ መጀመር ይሽ አጥቂ ላይ ጨርሰው ይችላል ማለት ነው አዎ ተዚህ በላይ ስለማይበል ማለም ማለት ይችላል ጨምር ሁሉም ፍሮንት ተቀጥለሽ እንታደቀቱ መቀመር ይችላል እሺ ዘይቱን እንግዲህ ጨመርተች ያለሽ አሁን እንግዲህ ይሄ ገንፎ ሁሉ ነገር ያማላ ሆነ ማለት ነው እነዚህ ነው የተፈጩት ነገሮችን እናደርጋለን ገንፎ እየተመሰለ ይቀቀ ይሰልና የደቀቁትን ድንች አለ ካሮት አለ ጎመን አለ አሁን ደግሞ ያደረግነው ወተት አለ በወተት ያገነፋነው አለ እንደገና ይሄኛውን አሁን መጨመርተች ያለሽ እንደዚህ ይሄኛውን እየበሰለ የሚያንሰሽ እንደዚህ የሚወፍርብሽ ከሆነ ወተት መጨመርተች ያለሽ እሺ የእንስሳት አስተዋጽኦ የሚባለው እነዚህ ናቸው ቋንጣ ዱቄት አደረክሽ እንቁላል አደረክሽ ወተት አደረክሽ ስለዚህ ገንቢ ምግቦች ምንላቸው የእንስሳት አስተዋጽኦ ያላቸው ናቸው ከዛ ውጪ ደግሞ እነዚህ በሽታ ተከላካይ ምግቦች ምንላቸው ደግሞ እነዚህ ካሮት አትክልት ማለት ነው የጓሮ አትክልታችን እነዚህ አሉ ድንችን ማለት ጎመናለን ካሮቱ የተፈጨዋለን ስለዚህ ይሄንን سنጨመርበት ሙሉ በቃ በሽታ ተከላካይ ምግብ ኃይልና ሙቀት ሰጭ ምንላቸው ደግሞ ተህል ያዘጋጀነው ዱቄታችን አለ ስለዚህ ያለውን ዱቄት አደረግ ይሄ ልጅ ማግኔት ያለበትን ነገር አገኘ ማለት ነው ስለዚህ አሁን አንድ አይነት ምግብ ተመስጣታችን የተቀላቀለ ምግብ እንደዚህ ባንድ ጊዜ ባንድ አሰራር ሰርተን ማብላት እንችላለን ማለት ነው በደንብ አማሲ እሺ ይሄ ስለሚበስል ሲበስል መልኩ ይቀየራል አልገፎ አዎ ስለዚህ ይሄኛው ሲበስል ከበሰለ በኋላ ነው እነዚህ ነገሮች ምን ጨምራቸው መጀመሪያ ማን ይደረጋል ከዚህ ከተፈጩት ደግሞ ካሮቱን እንጨምራለን ካሮቱ ቀጥለን ያው ድንች ነው እንጨምር ዘይቱ አደረግን ዘይቱ ይደረግ እንዳብሮ ይብሰል ይብሰላው በቃ ጥሩ ነው ጨምረልሽ በማንኪያ አንድ ማንኪያ ይበቃዋል ይበቃዋል ትንሽ ስለሆነ ገንፎ ይብሰለ ነው እንግዲህ ጨምር አዎ መጀመሪያ ካሮት እናደርጋለን እንግዲህ ይብሰለ ስለሆነ እነዚህ ነው እነዚህ እንሳቸው አይ መጀመሪያ ካሮት እናደርጋለን ሱታይ ለስ ድንች
ትንሽ ቆይ እናሱ እሹ ጋደም ቢዝ እንደዚህ በጋሰ ክረምት ማግኘት ይቻላል ማለት ነው። እነዚህ ተጓሮ አትክልቶችን ሁሉንም ነገር አይ ተጓሮ ያለውን ተጓሮን ጨምራለን። ደሞ ተገበያ የሚመጣውን ተገበያ እየጨመር ያው ለልጅ ጥቅም ስለሆነ አዘጋጅለታለሁ። በጣም አሪፍ ነው። በቃ በጓሯችን አሁን ማልማት እንችላለን። የጓሮ አትክልት አሁን ጎመን መዝራት በጣም ቀላል ነው። ካሮት መትከል እንደዚህ መዝራት፣ ድንች መሽም በጋሰ ክረምት መሽም አይጠፋም። ያ ቤት ያለውን ተቤት ያፈራውን ተቤት ይደረጋል። ደሞ በተረፈ ያለውን ተገበያ እየጨመር ለልጃል ሆነ ማዘጋጀት ይቻላል። ድንቹን ለጨምረው አይደል አሁን እየበሰለ። አዎ ጨምር ይመስል። እሺ እንግዲህ ደግሞ ጨምር ይባል እየበሰለ ስለሆነ። እሺ ይሄን እየበሰለ ስለሆነ ጎመኑን ጨምሪ። እሺ እሺ በቃ አሁን በስሏል። እንግዲህ ቢበቃው አይሻልም? አዎ ይበሳል፣ በስሏል። እሺ እንግዲህ ወጣ። እሺ ብላት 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 በርዷል ብለው በርዷል። እሺ እሺ ብለው በርዷል። እፎ አይጠበስም ብለው ብለው በርዷል ብለው። እሺ አሁን እንግዲህ ጡቱንም በተጨማሪ አሁን ተጨማሪ ምግብ ነው ያዘጋጀንለት እንጂ ጡት ማጥባትሽንም ቀጥይ። አእምሮ ጠንካራ ሀሳቢ እንደዚህ የሆነ ጥሩ ታዳጊ እንዲሆን ልጅሽ አሁን ይህን የሚያሳየንሽን ገንፎ ተደጋጋሚ እየሰራሽ ቀጥ መስጠቱን ማለት ነው። ከዚያ ውጭ እነዚህ ደግሞ እንደዚህ ጡትሽንም ጠብቶ ይህንም ገንፎ ተመግቦ ትንሽ ተቆየ በኋላ ይህንም ሙዙንም ብርቱካኑንም እንደዚህ አድርግሽ አቀላቅለሽ መስጠት ትችያለሽ። አለበለዚያም ልጠሽ ስጭው፣ ይህን አጥበሽ ማለት ነው። ልጭ አድርግሽ ከታጠበ በኋላ እየላጥሽ ማጉረስ ነው። እሺ ስለዚህ ጨርሻለሁ። በርቺ። ከእንግዲህ እየመጣን እንጎበኝሻለን። ጠንክረሽ ያው ልጅሽን ጥሩ ውጤት ለማድረስ መቼም ትጉ ነሽ። እንደዚህ አድርጊ። እናመሰግናለን። እሺ እናመሰግናለን። እኛ ቻው በሉ። አመሰግናለሁ። ያው ተጨማሪ ምግብ ማለት ያው 6 ወር እንደሞላቸው ህጻናት የሚቀጥልላቸው ምግብ ማለት ነው። ህጻናት ያው መቼ ይወስዳሉ የሚለው እንደተገለጸው 6 ወር እንደሞላቸው የሚሰጣቸው ጡት 50% ስለሚቀንስ ከ6 ወር በኋላ በቂ አይሆንም የእናት ጡት ማለት ነው። ስለዚህ የሚጨመርላቸው ከ6 ወር ጀምሮ ወይም ከ181ኛው ቀን ጀምሮ ቢጀመርላቸው በጣም የተሻለ ነው የሚባለው። ከዛ ውጭ ደግሞ ህጻናት ጡት እየጠቡ ነው የሚሰጣቸው የተጨማሪ ምግብ። ያው ባይሰጡ ምንድነው ጉዳቱ? ጉዳት አለው። ምግብ የሚፈለገውን ደረጃ ለመድረስ ያመጋገብ ተጽዕኖ አለው። ታልተመገብን ያው እድገታችንም በአእምሯችንም ሆነ በአካላችን ያደግን ስለማንሆን ያው ግዴታ ነው። ምግብ ካላገኘ አንድ ህፃን ይከሳል፣ ለበሽታዎችም ይጋለጣል ማለት ነው። ስለዚህ ለበሽታዎች ተዳርጎ ለሞት የሚጋለጥ የተመጣጠነ ምግብ ከ6 ወር ጀምረን
ከጡት ጋራ ጨም እንትን ጡትም ያጠባን እየቀጠልን ያው እስከ አንድ ሺህ ቀን ቢሰጣቸው ለህፃናት ተመጣጣኝ ምግብ በአምሯቸው የበለጸገና በአካላቸው ብቁ የሚፈልግበት ደረጃ ለማድረስ ያገለግላል ማለት ነው። ያው ተጨማሪ ምግብን ስናዘጋጅ ያው ቤታችን እንዳፈራ ሆኖ በአካባቢያችን የሚገኙትን በአካባቢያችን ካሉ ገበያዎች አሰባስበን የሚገዙ ነገሮች ቤታችን ከለሉት ማለት ነው። ከዛ ውጭ ግን ቤታችን ያፈራ የህል ዘሮች ምንላቸው አሉ። ጤፍ፣ በቆሎ፣ ገብስ፣ ስንዴ፣ አጃ፣ ዳጉሳ ከነዚህ ህሎች አንድ 3 እጅ እንደገና ደግሞ ጥራጥሬ ህሎች ምንላቸው አሉ። ጥራጥሬ ከምንላቸው ምስር፣ ባቄላ፣ አተር፣ ሽምብራ ከነዚህ አንድ እጅ አድርገን ከክተን በመቀላቀል የሚፈጭ ነው ዱቄቱ የሚዘጋጀው ማለት ነው፣ ለገንፎ የሚዘጋጀው ዱቄት። ከዛ ውጭ ደግሞ ያው እነዚህን የምናበለጽግባቸው ነገሮች አሉ። የጓሮ አትክልት አለ። የጓሮ አትክልት የምንላቸው ጎመን፣ ቆስጣ፣ ካሮት፣ ቲማቲም እነዚህን በመቀቀልና እንደዚህ አዘጋጅተን ፈጭተን ተገንፎ ከበሰለ በኋላ የምንጨምራቸው ናቸው። ከዚያ ውጭ ደግሞ እነዚህኑ ደግሞ አዮዲን ጨው ከወጣ በኋላ የምንጨምራቸው ለአእምሯችን እድገት የሚያገለግል አዮዲን ያለው በአዮዲን የበለጸገ ጨው መጨመር እንችላለን። በዚሁም ቋንጣ፣ የተፈጨ ቋንጣ፣ ከእንስሳት አስተዋጽኦ የምናገኛቸው እንደገና ደግሞ እንቁላል አለ፣ ወተት አለ። በእነዚህ አበልጽገን ይህን ገንፎ አዘጋጅተን ያው ለህፃናት መመገብ እንችላለን ማለት ነው። በአካባቢያችን ወይም በቤታችን የሌሉትን በሌሎች መተካት እንችላለን። ለምሳሌ እንቁላል፣ ስጋ እነዚህን ባናገኝ ግዴታ የባቄላ፣ የአተር፣ የጥራጥሬ የምንላቸው ምግቦች ስለሚተኩት ፕሮቲን የያዙ ምግቦችን በዚሁ መተካት እንችላለን። የሽሮ እህሎችን የምንለውን ማለት ነው። ከዚያ ውጭ ደግሞ በገበያ የሚገኙትን ተጓሮ በማዝመር መጠቀም እንችላለን። ካልቻልን ግን ከገበያ መግዛትም ያን ያህል ርካሽ ናቸው፣ ዋጋቸው የጨመረም አይደለም። ስለዚህ በቀላሉ ገዝተን አእምሮ የበለጸገ ጤነኛ ልጅ መውለድ እንደማሳደግም ሁሉም ይፈልጋል። ስለዚህ ይህንን ህፃን ደግሞ ከፍተኛ ደረጃ እንዲደርስለት ሁሉም ስለሚፈልግ ከገበያ አምጥቶ መስጠትም ይቻላል ማለት ነው። እናቶች ይህንን ምግብ አግኝተው ለህፃኖች የማይመግቡበት ምክንያቶች ብዙ ናቸው። አንድ ሁለት ብለን ለመጥቀስ ያህል አንደኛ ስራውን አሁን ይህን ምግቡን ማዘጋጀቱ ብዙ ሰዓት ይፈጅብናል ብለው ማሰብ፣ እንደገና ደግሞ ያው ይሄንን ደግሞ አናገኝም ይሄ በጣም ከባድ ነው ብለው የማሰብ እነዚህ ምክንያቶች አሉ። ሌሎች ደግሞ ያው ጾም ነው አሁን ዛሬ ከቃውን ከመበከላችን እንደኛ ፍስክ በሆነበት ሰዓት አዘጋጅተን በምንመገብበት ሰዓት አብረው ይመገቡ የማለት ሁኔታ ስላለ ነው። እና ይህንን ችግር የምንፈታው እነዚህ ችግሮች እንዳሉ ሆኖ እነዚህን ችግሮች ደግሞ ያው ችግር ሊሆኑ የማይችሉ ናቸው ብለን ሳይሆን ይህን ችግሩን ተጥቅማቸው ጋራ ስናያይዛቸው ጥቅማቸው ይበልጣል። ምክንያቱም ምንድን ነው አሁን ይሄ ህፃን ታሞ ሲማቅቅ ከማየታችን እድገቱ በሚፈለግበት ደረጃ ላይ ደርሶ ካላየ ነው እኛም አብረን ስለምንታመም ውስጣችን ስለሚጎዳ ይህንን ሰዓት ሰጠል ትኩረት በሚሻ መልኩ በየሚመጥ ነው የእድሜ ክልል ምግባቸውን ከሰጠናቸው ያው እስከ 2 ዓመት ድረስ ነው። ይሄ ደግሞ መንከባከብ የአእምሯቸውን እድገትም የሚወሰነው እስከ 2 ዓመት ብቻ ነው። ከዚያም በኋላ ለአካላችን ብቻ ታልሆነ በአእምሯችን ላይ የምናመጣው ለውጥ የለም፣ ከዚያ በኋላ በምንመገበው ማለት ነው። ስለዚህ እስከ 2 ዓመት እንደምንም ብሎ ተጨናንቆም ቢሆን ሰዓት ሰጥቶ ይህን ምግብ ቢሰጣቸው ለህፃናት በትምህርታቸው ጎበዝ በአእምሯቸው ጥሩ አስተሳሰብ ያላቸው ልጆች ስለሚሆኑልን እነዚህን ህጻናት መመገቡ ሰዓት ቢሰጠው ነው። ሌላው ነገር ጾም ደግሞ ጾም ነው ተብሎ ከሚወሰድ ይልቅ ለህጻናት መመገቢያ ለራሳቸውን የቻለ እቃቸውን አስቀምጠን ያንን ጾም ባልተነካካ እኛም ከ7 ዓመት በታችም ህጻናት ዝም ብለው ይመገቡ ስለሚልም በማንኛውም እምነት ክርስትናም ሆነ ምንም ከ7 ዓመት በታች ጾሙ ስለማይል አሁን ይህንን መመገብ ችግር የለውም እና መመገቢያ እቃቸውን ለብቻቸው ለይተን ማስቀመጥ ስለምንችል ይህን እንደዚህ አድርገን ብንመገባቸው ጥሩ ነው። ከዚያ ውጭ አናገኝም እንደዚህ የምንልም ሰዎችም አንጠፋም። ስለዚህ ይሄ የሚገኘው ደግሞ የጓሮ አትክልት
ጎመናችን በቀላሉ አንድ መደብ ጎመን ብንተክል ለብዙ ጊዜ ስለሚረዳን ስለሚንጠቀምበት የነን ጎመን ደግሞ አዘጋጅተን ትንሽዬ ትንሽ መደብ ምድጃም ታል ነገር አዘጋጅተን እቺን ጎመኗንም እየዘራን አዳብረን ጎመኑን ካሮቱን ይሄን ምግብ እንሰጣቸው በአምራቸው ላይ በሽታ ተከላካይ ምግብም ሁሉን ነገር ያማላ ስለሆነ የገንፎ ይሄን የገንፎ ህልም ኃይል ሰጭ ምግብ ገንቢ ምግብ እነዚህ ነገሮች ያዘ ስለሆነ የእንስሳት አስተዋጽኦም አብሮ መሆን አለበት። በወተት በልጽጎ መገንፋት አለበት። እንቁላል አሁን እንቁላል የሌለን ቢያንስ እንቁላል ከሌለን ወይ ቋንጣ ዱቄት መኖር አለበት። እንቁላል ዱቄት እንቁላል ታጣን ዱቄት ቋንጣ ካጣንም በወተት ቢያንስ መገንፋት አለበት። ስለዚህ እስከ 2 አመት እንደምንም ጭንቅንቅ ብለን ቤት ያፈራውን ብቻም ሳይሆን ከገበያም እስከምንችለው ድረስ ገዝተን ህፃናትን ብንመግባቸው ለበሽታ ማይጋለጡም በተጓዳይ በሽታዎች አይጋለጡም እንደገናም እድገታቸው ጥሩ ደረጃ ላይ ይደርሱልናል። አድገውም ኋላ ውጤታማ በትምህርታቸው በአካላቸው የበለጸጉ እንዲሆኑልን ከተፈለገ እስከ 2 አመት ብቻ ነው ይሄንን አመጋገባቸውን ስርዓቱን የጠበቀ ማድረግ የሚያስፈልገው ማለት ነው። ስለዚህ ይሄን ብናደርግ ቀላል ነው።